ብዙዎቻችንን ከእግዚአብሔር ለማራቅ ከሚሰሩ ሴራዎችና ምክንያቶች መካከል አክራሪ ሴትነት አንዱ ነው። ሳይንስ መጽሐፍ ቅዱስን እንድንጠራጠር እንደሚያደርገን የሰባዊነት መለኪያችን ተቀይሮ የእግዚአብሔርን መኖር እንድንጠራጠር እንደሚያደርገን ዘመናዊነት የእግዚአብሔርን ኃይል እንድንጠራጠር እንደሚያደርገን የድህረ ዘመናዊነት ህላዌ ሞራልንና ስነ ምግባርን እንድንጠራጠር ያደርገናል። እነዚህ ባላወቅነው ባላሰብነው መንገድ ተጠናውቶን ነፃነትን፣ ስልጣኔን፣ ሉላዊነትን፣ ለእውቀት ያለንን አመለካከት መስፈርታችን የነጮችን ማረጋገጫ እየፈለግን እንገኛለን። በዚህ ሚዛንነት አክራሪ ሴትነት ወይም ፌሚኒስት በመጽሐፍ ቅዱስም ሆነ በቤተ ክርስቲያናችን ላይ ትልቅ ተጽዕኖ እያመጣ ይገኛል። በዚህም ምክንያትነት በቅርቡ የራሽያ ኦርቶዶክስ ሊቀ ጳጳስ በዚህ ሰዓት ትልቁ ፈተና የአክራሪ ሴትነት ወይም ፌሚኒስት እንቅስቃሴና የነሱ አወቃቀሮች እንደሆኑ ከትልቅ ልብ መሰበር ጋር መረጃውን አጋርተውን ነበር። በዚህ ተግባር ላይ ያሉ አካላት ግን ከጥልቁ ሰይጣናዊ መንገድ ላይ ዳዴ እያሉ ይገኛሉ። በዚህም መሰረት በትንቢተ ኢሳይያስ ላይ የምድረ በዳ አራዊት ከተኩሎች ጋር ይገናኛሉ፣ አጋንንትም እርስ በርሳቸው ይጠራራሉ፣ ጅኒም በዚያ ትኖራለች፣ ለእርሷም ማረፊያ ታገኛለች። ትንቢተ ኢሳይያስ ምዕራፍ 34 ከቁጥር 14። በዚህ መልክ ጅኒ ተብላ የተጠቀሰችውን ሰይጣን እንደ አዳም የመጀመሪያ ሚስት በመቁጠር ከሔዋን ቀድማ የተፈጠረች ስለ ሴቶች እኩልነት በመከራከሯና ለአዳም በገነት ውስጥ ከታች አልተኛም በማለቷ አምላክም ለአዳም አሊያም ለወንድ በማገዙ ገነትን ጥላ የተሰደደች የሴት ነፃ አውጪ ናት ብለው ከአባታቸው ሉሲፈር አብልጠው ይመለከቷታል። ይህንን የሐሰት ትርክት ማንሳት ያስፈልጋቸው ደግሞ የተመሳሳይ የሴት ጾታ ጋብቻን ለመመስረትና የሴት አምላክ ለመፍጠር የሚያደርጉት ደፋ ቀና ሲሆን፣ በመቀጠል በፕሮቴስታንት እምነት ተከታዮች ዘንድ በተደጋጋሚ በሚሰሩ ቪዲዮዎች ላይ እንደሚሰሩት ዶክመንተሪ ሰባት የሲኦል ልዑላን አሉ ካሉ በኋላ በመጽሐፍ ቅዱስ ጅኒ እንደነሱ አጠራር ደግሞ ሴቶችን ታገለግላለች ማለት አንድም ለስም አጠራሩ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሰራት የመሰረታት ቤተ ክርስቲያን ልክ አይደለችም፣ የጎደለች ናት እንደማለት ያለ ሐሳባቸውን ማስጓዣ መንገድ ነው። አንድም ደግሞ ለእነዚህ አጋንንትና እኩያን ራስን አሳልፎ መስጠት ነው። ስለሆነም ቤተ ክርስቲያን ሴቶችን አግልላ ለይታ አታይምና ራሳችንን ነገሮችን የምንለካበትን ሚዛን ልናስተካክል ይገባል። ከሁሉም በቀዳሚነት ሴትነት ምን ማለት እንደሆነ መረዳት ይገባናል። ስለ ሴቶች መብቶች፣ ስለ ሴቶች እኩልነት በመናገርና ስለ ሴትነት በመናገር መካከል ትልቅ የሆነ ጥልቅ ልዩነት አለ። በ19ኛው መቶ ክፍለ ዘመን የተጀመረው ጥብቅ የሶሺዮ ፖለቲካ እንቅስቃሴ በሀገር ግንባታና መንግስት ምስረታ ወቅት በመንግስት ዘንድ ሴቶች የመምረጥና በፖለቲካ ውስጥ የመሳተፍ መብቶ አልነበራቸውም ነበረ። ከዚህ በመነሳት መላው የአክራሪ ሴቶች እንቅስቃሴ ተቀሰቀሰ። ነገር ግን ቀጥታ ትክክለኛ መፍትሄ የሆነውን የሴቶች መብትን ከመፈለግ አክራሪ ሴትነት በመባል ወደሚታወቀው ጽንፍ አደገ። አክራሪ ሴትነት አንድ አይነት የበላይነት ለሌላው እንዲሸጋገር ያደርገዋል፣ እያደረጉም ይገኛሉ። አክራሪ ሴትነት በስነ ምግባር፣ በእኩልነትና በቤተ ክርስቲያን ወይም በፍትሐዊነትና በመጽሐፍ ቅዱስ አሊያም ደግሞ በእኩልነትና በእግዚአብሔር ጽንሰ ሐሳብ መካከል በጣም እውነተኛና በጣም ጠንካራ ግጭት አለው ብለው ያምናሉ። እርስዎ ክርስቲያን ከሆኑ መጽሐፍ ቅዱስን ከተከተሉ ወደ ቤተ ክርስቲያን ከሄዱ መብቶቹን በማስከበርና በሌላው በኩል በሚሄድ ወንድነትን አጥፍቶ በሴትነት መተካት ልክ ነው ብለው ያምናሉን? እስቲ ስለዚህ ጉዳይ ከመጽሐፍ ቅዱስ አንጻር ጥቂት እንበል። ዘፍጥረት ምዕራፍ 1 ቁጥር 26 እና 27 እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሳዎችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም የባህርን ዓሳዎችና የሰማይ ወፎችን በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። ስለዚህ እግዚአብሔር ሰውን በመልኩ ፈጠረው ስንል በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ሰራው ማለታችን ነው። በአርአያውና በአምሳሉ የፈጠራቸው ፍጥረታትን በዓለም በባህር በመሬት ላይ የበላይነት እንዲኖራቸው አደረጋቸው። እግዚአብሔርም የፍጥረትን ሁሉ የበላይነት ለወንድና ለሴት ሰጠ። እግዚአብሔር ፈጠራቸው
ባረካቸውም። እግዚአብሔር በመልኩና በአምሳሉ ፈጠራቸው ሲል በእኩልነታቸው በአምሳሉ ሰርቶ በእኩልነት ባርኳቸዋል አድሎም የለውም ማለቱ ነው። የማቴዎስ ወንጌል ምዕራፍ 19 ቁጥር 4 እንዲህ ይላል፣ እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? እግዚአብሔር እኛን በመልኩና በአምሳሉ የፈጠረን ስለሆነን እኛ ያለንን ድክመት እግዚአብሔር ያውቃል። ለዚህም ነው እግዚአብሔር የሰው ልጅ ለብቻ መኖሩ ጥሩ አይደለም ብሎ ለእርሱ ድጋፍ ረዳትን የፈጠረው። እርስ በእርስ ለመረዳዳት ለመደጋገፍ የተፈጠሩ ናቸው። አዳምና ሔዋን እርስ በእርስ ለመረዳዳት ለመደጋገፍ የተፈጠሩ ናቸውና አዳምን ለመርዳት እግዚአብሔር ሔዋንን ፈጠረ። የሔዋን አስፈላጊነት ይህ ነው። የአዳም አስፈላጊነት እርሱ የመጀመሪያው ፍጥረት መሆኑ ነው። የሔዋን አስፈላጊነት እርሷ የእርሱ ድጋፍ መሆኗ ነበር። እግዚአብሔር ሁለቱን ወደዳቸው፣ እግዚአብሔር ሁለቱንም ፈጠረ። ዘፍጥረት ምዕራፍ 2 ከቁጥር 18 እንዲህ ይላል፣ እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም። ይህንን ሐሳብ ሳይረዱና ሳይመለከቱ አንዳንዶችም ሆን ብለው ለተጣለው ሰይጣንና ጭፍሮቹ ጥብቅና ለመቆም ሲሞክሩ ይስተዋላል። ከእነዚህም መካከል ሉሲፈርና ጂኒ የተባለች ሌሊትን እንደ ጠበቃ ለሴትነት ስትል ከገነት የወጣች የነፃነት ፋና ወጊ የሴቶች ጠበቃ አድርገው እየተከተሏት በሌለች ፍጥረት ፈጣሪያችንና አምላካችንን ይከሱታል፣ ይወቅሱታል። የነሱ ንግግር፣ የነሱ ዘለፋ፣ የነሱ ሐሳብና ዘመቻ ክብሩን ባይቀንስም ልጆቹን በዚህ የተሳሳተ ሐሳብ ከቤቱ ከቤተ ክርስቲያን እያራቀ ይገኛል። እስቲ የእሱን አስቂኝ ድራማ እንመልከት። ሌሊት በአይሁድ ባህል ታሪክ ውስጥ በጣም አወዛጋቢ ሴት ናት። የሌሊት ስም በቶራ የፍጥረት ታሪክ ውስጥ አልተካተተችም፣ ግን እሷ በብዙ መካከለኛው ዘመን ጽሑፎች ውስጥ ትገኛለች። የእርሷ ተምሳሌታዊነት ታሪክና ስነ ጽሑፍ በአይሁድ ምሁራን፣ በሴት አምላኪዎችና በሌሎች ምሁራን መካከል ክርክር ያስነሳች፣ አሁንም በክርክር ላይ እንዲጠመዱ ያደረገች እንስት ፍጥረት ናት ይላሉ። ለሌሊት በርካታ የተዛቡ እርስ በርሳቸው የሚጣረሱ የመነሻ ታሪኮች ያሉ ሲሆን፣ ነገር ግን በጣም ታዋቂው ታሪክ ሌሊት እንደ አዳም የመጀመሪያ ሚስት እይታዎችን በስፋት የሚናገሩት ናቸው። በመጀመሪያዋ ሔዋን ታሪክ መሰረት ሌሊት ከእግዚአብሔር የተፈጠረች ሲሆን አዳም በሌሊት ላይ የበላይነት ለመያዝ ሲሞክር በአዳምና በሌሊት መካከል ችግሮች እስኪከሰቱ ድረስ ከአዳም ጋር በአትክልቱ ስፍራ ወይም በገነት እንዲኖሩ ተደርጓል። በአዳም ታሪክ ውስጥ ሌሊት በወሲብ ወቅት ከአዳም በታች ለመተኛት ፈቃደኛ አለመሆኗን ይናገራሉ። ሁለቱም ከምድር አፈር እኩል ሆነው እንደተፈጠሩ ታምናለች። ስለሆነም ከእርሱ በታች መተኛት አይኖርባትም ብለው ዛሬ ላይ በምናብ ሆነው ለፈጠሯት ሴት ጥብቅና ይቆማሉ። ሲቀጥሉም በአዳም አለመስማማት ሌሊት ነፃነቷን ለማግኘት ከኤደን ገነት ሸሸች። አዳም ሌሊት እንደወጣች ለእግዚአብሔር ነገረው። እናም እግዚአብሔር እርሷን ለማምጣት ሰኖይ፣ ሳንሴኖይና ሳመንግፍሎይ የሚባሉ ሶስት መላእክት ላከ። ሶስቱ መላእክት ሌሊትን ልጆችን በምትወልድ ዋሻ ውስጥ አገኟት። ሌሊት ግን ወደ አትክልት ስፍራው ለመመለስ ፈቃደኛ አልሆነችም። ባለመታዘዟ ምክንያት መላእክት በየቀኑ መቶ ልጆቿን እንደሚገድሉባት ነገሯት። በዚህም መነሻነት በቀልን ለመፈጸም የሕፃናትን ሕይወት ትዘርፋለች ትባላለች። አሁንም ለተወለዱ ሕፃናት ሞት እና የሕይወት አደጋ እና የሕፃን አልጋ ሞት ወይም SIDS ተጠያቂ ናት ብለው ያምናሉ። ወንድ ልጆች ከተወለዱ በኋላ ለስምንት ቀናት እስከ መገረዝ ድረስ የሌሊት ቁጣ አደጋ ላይ ናቸው እና ሴት ልጆች ለ20 ቀናት ተጋላጭ ናቸው ይላሉ። ሌሊት በሌሊት የልጆችን ሕይወት ብትሰርቅም ከሦስቱ መላእክት ማናቸውም ኮታ የያዙትን ልጆች ላለመግደል ተስማማች። መላእክት ከሄዱ በኋላ ሌሊት ወደ ገነት ስፍራው ለመመለስ ሞከረች፣ ግን እንደደረሰች አዳም ከሌላ ሔዋን ተብላ ከምትጠራ ሴት ጋር የትዳር ጓደኛ እንደያዘ አገኘችው። ሌሊት ከበቀል በቀል የተነሳ ከአዳም ጋር ተኝታ ዘሩን ሰረቀች። በመላእክት የተገደሉባትን ልጆች ለመተካት በምድር ላይ የተያዙ አጋንንትን በእርሱ ዘር ሊሊየምን ትሸከማለች። ሌሊት ለወንዶች የወሲብ ህልሞች እና የሌሊት ልቀትም ተጠያቂ ናት ይላሉ። ሌላኛው ጽንሰ ሐሳብ ሌሊት የምትጸንስ በመሆኗ በወሲብ ህልሞች ብዙ አጋንንቶችን ትፈጥራለች ይላሉ።
በዚህ ለፊልም እንኳን በማይበቃ አስቂ ኢንተርክታቸው የተለያዩ ነገሮችን በድብቅ አስተላልፈዋል። የመጀመሪያው የሊሊትን ወይም ጂኒን ከገነት መውጣት አዳም እስኪ ነግረው ድረስ ፈጣሪን አላዋቂ ማድረጋቸው ሲሆን፣ ሁለተኛው ደግሞ እግዚአብሔር የሰውን ልጅ ወንድም ሴትም አድርጎ ፈጠራቸው የሚለውን በተለየ አካል አድርጎ መመልከትና ሔዋን ለአዳም ሁለተኛ ሴት አድርጎ ማሰቡ ሲሆን፣ ሶስተኛው ደግሞ ስለ ገነት ያላቸው አስተሳሰብ ነው። ይህ ሊሊት በገነት ከእግዚአብሔር ጋር መኖር እንደ ባርነት በመቁጠር ለነጻነቷ ከገነት እንደወጣች አልፎ ተርፎም የሰውን ልጅ የመግደል ስልጣኗ ነው። ለዚህም ሁለት ምክንያቶች ያሉ ሲሆን፣ አንዱ ስለ እግዚአብሔር ያላቸው የተሳሳተ ፍጡራዊ አስተሳሰብ ሲሆን፣ ሁለተኛው ደግሞ ስለ አዳምና ሔዋን ያላቸው የተዛባ ምልከታ ነው። አዳምና ሔዋንን ስናስብ ብዙዎቻችን የማናስተውለው ያላቸውን ቅድስና መዘንጋት ይመስለናል። አዳም ቅዱስ አባታችን ሲሆን፣ ሔዋን ደግሞ ቅድስት እናታችን ናት። ይህንን በእርግጥ ልናውቅ ይገባል። አዳምና ሔዋን እንደ ቅዱስ በቤተ ክርስቲያን ይታሰባሉ። አዳምና ሔዋን በምስጋና ስማቸው በስንክሳር ይጠራሉ። እነርሱን በጥምቀት ስማቸውን ልትወስድ ትችላለህ። ስመ ክርስትናችን ሆኖ ስማቸው ሊሰጠንና የእኛ ጠባቂ ቅዱስ ተደርገው ሊሰጡን ይችላሉ። የተከበራችሁ የአክሱም ቲዩብ ተከታታዮች፣ ኢትዮጵያን በሌላ መርሃ ግብር እውን ቤተ ክርስቲያን ሴቶችን ታገለግላለች ወይስ አታገለግልም የሚለውን በስፋት የምናነሳ ሲሆን፣ የዛሬው መርሃ ግብራችን ግን የምናተኩረው ስለ ሔዋን አፈጣጠርና በፍጥረቷ ከአዳም እኩል ስለመሆኗ የቅዱሳን አባቶችን ትምህርት ይሆናል። ሰናይ ጊዜ እንዲሆንላችሁ በድጋሚ ተመኝተናል። ቅዱስ ሄሮኒዮስ እንዲህ ይላል፣ ግኖስቲኮች አዳም አልዳንም ይላሉ፣ ቤተ ክርስቲያን ግን መዳኑን ትሰብካለች በማለት ከእነዚያ መናፍቃን እንደምትለይ አስተምረዋል። አዳምና ሔዋን የሚለው የመጀመሪያዎቹ ሰዎች የተጸውዖ ስም ነው። አዳምና ሔዋን በጋራ ሰው በሚለው የባህሪ ስም ይጠራሉ። ሰው መልአካዊ ባህሪና ነፍሱ እንስሳዊ ባህሪ ወይም በስጋው አጣምሮ የያዘ ነው። በመሆኑም ሰው የሚለው መጠሪያ ለወንድና ለሴት የውል መጠሪያ ሆኖ ሊያገለግል የሚችል ነው ወይም ያገለግላል። መጽሐፍ ይህንን ሲያስረዳ እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይለናል። ዘፍጥረት ምዕራፍ 1 ከቁጥር 27። ስለዚህ በመጽሐፍ ቅዱስ አስተምህሮ ሰው የሚለው ለወንድም ለሴትም የሚያገለግል የወል ስም ነው ማለት ነው። አዳም የተፈጠረው ሙሉ ሰው ጎልማሳ ሰው ሆኖ ነው። አዳም ማለትም ሶስት ትርጉሞች አሉት። ትርጓሜውም ምን ያምር፣ ምጥን፣ መካከለኛ ለቁምና ሲሆን በተጨማሪ ከመሬት የተፈጠረ ማለትም ነው። የሔዋን አፈጣጠርን በተመለከተ መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር አምላክም አለ፣ ሰው ብቻውን ይኖር ዘንድ መልካም አይደለም፣ የሚረዳውን ጓደኛ እንፍጠርለት እንጂ። እግዚአብሔር አምላክም በአዳም ላይ እንቅልፍን አመጣ፣ አንቀላፋም። ከጎኑም አጥንቶች አንድ አጥንት ወስዶ ስፍራውን በስጋ ሞላው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። ያን ጊዜም አዳም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ናት፣ እርሷም ከባሏ ተገኝታ ትሰጣለችና ሚስት ትሁነኝ በማለት እጅግ ድልጽ በሆነ መልኩ የሔዋንን መፈጠር ይነግረናል። ሊቁ ጠርጡለስም እንደሚከተለው አብራርቶታል። እግዚአብሔርም አለ ሰውን በመልካችንና በምሳሌያችን እንፍጠር፣ ወንድና ሴትም አድርጎ ፈጠራቸው። ወንድና ሴት አለ ምንም እንኳን ሔዋን ሕልው ሆና ባትኖርም፣ ነገር ግን በአዳም ጎን ውስጥ እስካሁን በመኖሯ ከአዳም ጋር በአንድነት አለች በማለት ሔዋን በአዳም ጎን ውስጥ በሕልውና ከመገለጧ በፊት መኖሯን ያስረዳናል። ሊቁ አርጊንስም ይህን ጥቅስ ሲያብራራ እግዚአብሔር ሁሉን ሥራዎቹን ጥንድ የሆኑትን በማዋሃድ ወይም አንድ በማድረግ ነው የፈጠረው። ለምሳሌ ልክ እንደ ሰማይና ምድር፣ ፀሐይና ጨረቃ፣ ልክ እንደዚሁ ሰውን ወንድና ሴት አድርጎ መጣመራቸውን ይገልጣል በማለት ያስረዳል። ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫም ድንቅ በሆነ መልኩ እንዲህ ያብራራል። ከአዳም መፈጠርም በኋላ በስምንተኛው ቀን እግዚአብሔር ከባድ እንቅልፍ አመጣበት። ከጎኑም አንዲት አጥንት ወስዶ ስፍራዋንም በስጋ ዘጋው። የወሰዳትንም አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። ይህችን ስጋ ከስጋዬ አጥንቷም ከአጥንቴ ናት፣ ይህች ሚስት ትሁነኝ አለ። እግዚአብሔርም በአዳም ላይ እፍ እንዳለ የሕይወትን እስትንፋስ በሔዋን ፊት ላይ እፍ እንዳላለ እይ። ሕፃን ከእግዚአብሔር አፍ የሕይወትን እስትንፋስ መቀበል የሚገባው ቢሆን ሔዋን ከፈጣሪዋ ከእግዚአብሔር አፍ ዳግመኛ የሕይወትን እስትንፋስ መቀበል በተገባት ነበር። በአንዲት የጎን አጥንት መወሰድ የወንድሟ የአዳም ሥጋና አጥንት፣ ደምና ጠጉር፣ ስሮችና የሕይወት እስትንፋስ በቅቷታልና የእግዚአብሔርን በረከት በአዳምና በሔዋን ላይ ሆኗልና ወደ ተበጀችውም ሴት
ከወንድሟ ከአዳምም የጎኑ አጥንት በተነሳበት ሌላ ስጋና አጥንት አልፈጠረለትም። የስጋውም አካል ከፊተኛው አልጎደለም። እግዚአብሔር ድንቅ ነው። ድንቅ የሆነውም እንደወደደው ያደርጋልና ከአዳም ጎን የምታስተው ሔዋን ወጣች። ከጌታ ከኢየሱስም ጎን አዳምን የሚያድነው የጠራ ውሃና ቀይ ደም ወጣ። ኢየሱስ ክርስቶስ ለሁለታቸውም ኃጢአቶች ፍዳ። ሁለት ምንጮች ፈለቁ፣ አንዱን ለጥምቀታቸው አንዱንም ለማህተባቸውና ለቁርባናቸው። ማበጀትን ግን ሔዋንን አበጃት። ለፍጡራን ከሌላ ነገር መጥቶ መወለድ ስለማይቻላቸው በሌለችበት የወልዳት ዘንድ አይቻለውምና እግዚአብሔር ሔዋንን ልጅ አይደለ እህት ልትሆነው ወደ አዳም አመጣት በማለት በተመስጦ ዝም እንድንል ያደርገናል። ቅዱስ ዮሐንስ አፈወርቅም ስለ ሔዋን ተፈጥሮ ግሩም በሆነ መልክ አስተምሯል። እንዲህም ይላል፣ እግዚአብሔር አምላክም አለ፣ ሰው ብቻውን ይኖር ዘንድ መልካም አይደለም፣ እርሱን የምትመስል ረዳት እንፍጠርለት ብሎ የተናገረውን ልብ በሉ። በሌላ አገላለጽ መጀመሪያ ላይ ሰውን ሲፈጥር ሰውን በአርአያችንና በአምሳላችን እንፍጠር ብሎ እንደነበር ሁሉ አሁንም ሴቷን ሊፈጥር በተመሳሳይ አነጋገር እንፍጠር አለ። እያማከረ ያለው ማንን ነው? ከፍጥረት ወገን አይደለም። ድንቅ፣ መካር፣ ኃያል፣ አለቅነት በጫንቃው ላይ የሆነ የሰላም አለቃ የተባለው እንዲያ ልጁን እንጂ። ስለዚህ አዳም ከእርሱ እየተፈጠረች ያለችው ፍጥረት ከእርሱ ጋር አንድ የተካከለች እንደሆነች ያውቅ ዘንድ እርሱን አዳምን ሲፈጥረው እንፍጠር እንዳለ ሁሉ አሁንም እርሱን የምትመስል ረዳት እንፍጠርለት አለ። እርሱን የምትመስልና ረዳት የሚለው አገላለጾች እጅግ አስፈላጊ ቃላት ናቸው። መጽሐፍ ቅዱስ ብቻውን ይሆን ዘንድ አልሻም ያለው ከጓደኛው እርዳታን ማግኘት አለበት እንጂ ይህን የሚለው ስለ ሴቷ ነው። ተወዳጁ ቅዱስ ጳውሎስም እንዲህ አለ፣ ወንድ ስለ ሴት አልተፈጠረችም፣ ሴት ስለ ወንድ ተፈጠረች እንጂ። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 9። ይህ ኃይለ ቃል የወንድን ታላቅነት የሚያስረዳ አይደለም። ሊቁ የቆሮንቶስን መልእክት ሲተረጉም በ26ኛው ክፍለ ትምህርቱ ላይ እንደሚናገረው ሴቷ የወንዱ ሙሽሪት ናት፣ ይኸውም ቤተ ክርስቲያን የክርስቶስ ሙሽሪት እንደሆነችው ማለት ነው። ሴት የተፈጠረችው የወንድ አገልጋይ እንድትሆን አይደለም፣ ረዳቱ እንድትሆን እንጂ። የተፈጠረችው ከእርሱ ጋር እኩል የሕይወቱ ተካፋይ እንድትሆን ነው። ከላይ ሲነግረን እንደመጣ ከእርሱ እንድታንስ ሳይሆን ከእርሱ ጋር እኩል እንድትሆን ሔዋን ተፈጥራለች። በደስታም ይሁን በሐዘኑ እኩል እንድትካፈል እንጂ እዚህ ጋር ረዳት የሚለው ቃል በዚህ ዓለም እንደምንጠቀመው አይነት ቃል አይደለም፣ አንድ ወይም እኩል ማለት እንጂ። ይሄው ሊቅ ሴት ከወንድ ጋር ያላትን እኩልነት ሲያስረዳ እርሷ ለባሏ ብትታዘዝ በሚስትነቷ ነፃነቷ ተጠብቆ ከባሏ ጋር ያለው የክብር እኩልነቷም ሳይለቅ እንደሚኖር ያስረዳናል። እንዲሁ ልጁ ኢየሱስ ክርስቶስም ለአባቱ ሲታዘዝ እንደ እግዚአብሔር ልጅነቱና እግዚአብሔርነቱን ሳይለቅ ነው በማለት አስተምሯል። ስለሆነም ሌሊት እያሉ የሚያላዝኑላት ይህቺ በምዕናብ የተፈጠረች እንጂ ሌላ አለመሆኗን ካወቅን ይህቺ ጅኒ ተብላ በሴት አንቀጽ የተጠራችው አጋንንት ሰውን በስውር የመግደል ስልጣን አላት ካልን፣ በብሉይ ኪዳን የነበረች ሲሆን አሁንም አለች ካልን ደግሞ በጌታችን በኢየሱስ ክርስቶስ አልዳንም ማለታችን ነው። በዚህ ታሪክ መነሻነት ለሀገራችን ባህል ስለማይመጥን ትተነው እንጂ ሴትን ማምለክ ሴት ለሴት በቂ ናት በማለት ተመሳሳይ ጾታ ግንኙነት ገብተው ኃጢአትን ዘርተው ውጤቱን እየጠበቁ ስለሆነም እንዲህ አይነት የማይጠቅሙን ነገሮች ላይ አናተኩር። ምክንያቱም እዚህ ምድር ላይ የመገኘታችን ዋና ዓላማ መንግስቱን ለመውረስ ነውና። እንዳንዘነጋ የምናሳስበው ሌላው ነገር ወደ እግዚአብሔር ከመድረስ የሚያደናቅፉንን ነገሮች ልንተው ይገባል የሚል ነው። ስለ ሴትነትና ስለ ቻቮኒዝም መጨቃጨቅ እንችል ይሆናል፣ ግን ያ የት ያደርሰን ይሆን ብለን ቆም ብለን ልናስብ ይገባል። ነገሮችን ሰዎች በያዙበት መሻሻል ባለበት ባህል በተተገበሩበት መንገድ ብቻ ሳይሆን አንዳንድ ጊዜ የተተገበሩበት መንገድ የተሳሳተ ስለሆነ ነገሮችን በሚመለከታቸውና በተባሉት መንገድ ልንመለከት ይገባል። በትክክል የተተገበሩበትን መንገድ እንመልከት። ሌላው መልእክታችን ነው። በልዩ ሁኔታ ሕይወታችንን መሰረት ማድረግ አንችልምና ሕይወታችን በሕጎች ላይ የተመሰረተ ነው። እነዚህን ሕግጋት መፈጸም ደግሞ ዘለዓለማዊ ሕይወትን ያወርሳሉና ተግተን ወደ እግዚአብሔር እንጸልይ። የሁሉም ጥያቄ መልስ ያለው እዚህ ጋር ነውና በተሳሳተ ዓለማዊ ሚዛንና በተንኮለኞች ትርክት ራሳችንን እንዳናሰርቅ አደራ ብለናል። ከትምህርቶች ሁሉ ቀዳሚው ራስን ማወቅ ነው። ራሱን ያወቀ ፈጣሪውን ያውቀዋል። ፈጣሪውን ካወቀ ፈጣሪውን ይመስለዋል። ለራሱ ዋጋ የማይሰጥ ከእግዚአብሔር ዋጋ ያለውን ነገር መጠየቅ አይቻለውም።
ነው። እንዳሉ ቅዱሳን አባቶች ዛሬም ድህነትን መንግስቱን ለማውረስ ከፈለግን ስለራሳችን ተፈጥሮና ስለአምላካችን ጠንቅቀን እንወቅ። አለማወቅ ከተጠያቂነት አያድንምና እያልና በቃን። ሀገራችንን ኢትዮጵያን ተዋህዶ ሃይማኖታችንን ቅዱስ እግዚአብሔር በፍጹም ሰላም ይጠብቅልን። ያደምጣችሁት የተከታተላችሁት አክሱም ቲዩብ ነበር። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ወዲያውም የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዘናል። አክሱም